ሰላም የአዶና ቴክ ነው። ዛሬ ደግሞ በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ አንድ አጠር ያለች ቪዲዮ ይዤ መጥቻለሁ። እሱም ደግሞ ፍላሻችን እንዴት ማስተካከል እንዳለብን፣ ፍላሽ ኮራፕት ሲያደርግ እንዴት ነው ማስተካከል የምንችለው። ለምሳሌ አንድ 32 ጂቢ ፍላሽ ገዝተን ከትንሽ ጊዜ በኋላ ደግሞ 5 ጂቢ ፋይል እንኳን ሳይዝ ፉል ሚለን ታይም አለና ያንን ፕሮብለም እንዴት ነው ፊክስ ማድረግ የምንችለው፣ እንዴት ነው ፍላሻችን አስተካክለን ማስቀረት የምንችለው የሚለውን ነገር እናያለን። ለምሳሌ አሁን አንድ ፍላሽ ተክቻለሁ። ፍላሹም እንደምታዩት እዚህ ጋር ዩኤስቢ ድራይቭ ጂ ነው የሚለው። ስለዚህ ምንም አያሳየኝም። ሎካል ዲስክ ያለ ሎካል ዲስክ ያለ እዚህ ዩኤስቢ ድራይቭ እያነበበ አይደለም። እንደዚህ ሆኖ ቀርብን እንዴት ነው ይሄንን ማኔጅ ማድረግ የምንችለው የሚለውን ነገር ለማየት ነው ዛሬ የተገናኘ ነው ማለት ነው። ስለዚህ ካለምንም ሶፍትዌር ፒሲያችን ወይም ደግሞ ላፕቶፕ ኦር ዴስክቶፕ በመጠቀም ብቻ ይህንን ማስተካከል እንችላለን ማለት ነው። እሱም ደግሞ እንዴት እንደምናስተካክል እንዴት ማስተካከል እንደምንችል አሁን እናያለን። አብራችሁን ቆዩ። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይረሳ። እሺ ፍላሻችን ለማስተካከል ምን ማድረግ አለብን? ታች መጥተን ሰርች ባር አለች፣ እሷን ክሊክ አደርጋለሁ። ሰርች ባራችን ላይ ገብተን ሲኤምዲ ኪቦርድ እንጽፋለን ማለት ነው። በዚህ መንገድ ጻፍን። ከዛ ኮማንድ ፕሮምፕት የሚል አለ። እሱን ረን እዚህ ጋር በዚህ መንገድ ከከፈትን ቀላል ነው። ረን አስ አድሚኒስትሬተር ብለን ክሊክ ማድረግ አለብን። ካልሆነ ግን እዚህ ጋር ራይት ክሊክ አድርግና ራይት ክሊክ ረን አስ አድሚኒስትሬተር መሆን አለበት። ይህንን ለማስተካከል እኛ አድሚኒስትሬተር መሆን አለብን፣ ካልሆነ አንችልም ማለት ነው። ስለዚህ ረን አስ አድሚኒስትሬተር ክሊክ አድርጓት ረን አስ አድሚኒስትሬተር በሚል ተቀባለው ማለት ነው። በዚህ መንገድ ይከፍታል። ይኸው ከስር እንደምትጫን ክሊክ አደርጋለሁ። እንደምታዩት ከፈተ ማለት ነው። ዊንዶውስ ሲስተም ሰርች። ስለዚህ አሁን ምን አደርጋለሁ? አሁን እዚህ ጋር እንደምታዩት ሎካል ዲስክ ሲ ዊንዶውስ ሲስተም ይሄ ሎኬሽን ነው እዚህ ጋር ማየት የምንችለው። ስለዚህ ሎኬሽኑን መቀየር አለብኝ። ማን ዲስክ ፓርት ካለምንም ስፔስ ዲስክ ፓርት እየተፋለው ከዛ ኢንተር እለዋለሁ ማለት ነው። በዚህ መንገድ ዲስክ ፓርት ብሎ እዚህ ሲጀምርልኝ ዲስክ ፓርት ብሎ ሲጀምርልኝ እዛ ሊስት አድርግልኝ ሊስት ስፔስ ዲስክ ላለው በዚህ መንገድ ከፈተ ማለት ነው። ዲስክ ከዚህ ጋር ዲስክ 0 የሚለው ኦንላይን የሃርድ ዲስክ ነች። ኤችዲዲ 465 ጂቢ ወይም ደግሞ 500 ድራይቭ ነች። 16 ጂቢ ነበር 14 ጂቢ ነው ማለት ነው ለኛው። ስለዚህ አሁን ዲስክ 0 ማን እንደሆነ አውቃለሁ፣ ዲስክ 1 ደግሞ ማን እንደሆነ አውቃለሁ ማለት ነው። ስለዚህ ምን አደርጋለሁ? እሺ አሁን ካወቅኩኝ በኋላ ዲስክ 0አችን ሃርድ ዲስካችን ነች፣ እሷን አንነካም። ዲስክ 1አችን ማነች? ዩኤስቢ ድራይቭ። ስለዚህ እሷን ነች ማለት ነው ማስተካከል የሚገባን። let me show you how to fix it. okay ስለዚህ ሴሌክት ማድረግ አለብኝ። ሴሌክት ስፔስ ዲስክ ስንት? ዲስክ 1። ስለዚህ እሷን ኢንተር ስል ና ዲስክ 1 is now the select disk አለኝ ማለት ነው። ስለዚህ ሴሌክት አድርጌዋለሁ። ኔክስት ክሊን ማድረግ አለብኝ። ክሊን አጸዳዋለሁ ማለት ነው። ስለዚህ ክሊን ሳደርገው ያ ዲስክ ፓርት ሰክሰስ ኢን ክሊኒንግ ዲስክ ክሊን አድርጎ ጨርሶልኛል ማለት ነው። ስለዚህ አሁን ፓርቲሽን መፍጠር አለብኝ። ስለዚህ create partition what partition primary። ስለዚህ ፓርቲሽን
መጀመሪያ ፓርቲሽን ክሬት አደርጋለሁ። ሶ ኢንተር ላለው። ስለዚህ ዲስክ ፓርት ሰክሰስ ኢን ክሬቲንግ ዘ ስፔሲፋይድ ፓርቲሽን። ስለዚህ ፓርቲሽን ክሬት አድርጌያለሁ ማለት ነው። ስለዚህ አሁን ሴሌክት አደርገዋለሁ። ሴሌክት ፎርማት ለማድረግ ነው ማለት ነው። ይሄው ሴሌክት የምናደርገው ሃርድ ዲስካችን እንዳይነካብን በጣም መጠንቀቅ አለብን። ስለዚህ ሴሌክት ፓርቲሽን ስፔሊንግ በጣም ፓርቲሽን አንድ። ስለዚህ ፓርቲሽን ዋን ናው ዘ ሴሌክትድ ፓርቲሽን አለኝ። ፓርቲሽን ዋናችን አሁን ተመርጧል። ስለዚህ ምን ማድረግ አለብን? አሁን ፎርማት we need to format so ፎርማት አደርጋለሁ ማለት ፎርማት ማድረጉ በምንድነው? fs ntfs። ስለዚህ ntfs የሚባል አለ፣ ሌላ ደግሞ ፋት የሚባል አለ። ntfs የምንጠቀመው ያለን ቦታችን ወይም ደግሞ ፎርማት የምናደርገው ነገር ከ4 GB በላይ ከሆነ ntfs እንጠቀማለን። ከዛ በታች ከሆነ ለምሳሌ 1 GB ከሆነ 1 GB ፋይል ከሆነ በፋት የሚባል አለ FAT። ስለዚህ ፋትን በመጠቀም ፎርማት ማድረግ እንችላለን። ለጊዜው ግን እኛ ፍላሹ ላይ ያለው ፋይል ከ4 GB ስለሚበልጥ ሊበልጥ ስለሚችል ntfs ይጠቀማለሁ ማለት ነው። ስለዚህ ፎርማት ለማድረግ fs ntfs እና ቶሎ እንዲፈጥንልኝ quick ከዛ successfully formatted the volume። ስለዚህ በትክክል ፎርማት ሆኖልኛል ማለት ነው። አሁን ከኔ የሚጠበቀው ያ USB ድራይቭ አክቲቭ ማድረግ ብቻ ነው ማለት ነው። ስለዚህ I need to say active then enter disk part mark the current partition as active አድርጎልኛል። አሁን ከኔ የሚጠበቀው የፈለኩት ኔም መስጠት እችላለሁ ለዛ USB ድራይቭ የፈለኩት። አሁን ሎካል ዲስክ C እንደሚባለው ሎካል ዲስክ D እንደሚባለው ለUSB የፈለኩት ሌተር መስጠት እችላለሁ። ስለዚህ አሳይን አድርግልኝ ብለዋለሁ። አሳይን ሌተር is equal to ማን ልበለው? ለምሳሌ የፈለኩትን ነገር ለምሳሌ L በልልኝ ብለው ወይም ደግሞ M በልልኝ ብለው ያ M በልልኝ ብለው ኢንተር ላለው። ከዛ disk part successfully assigned the drive letter or mount point። በትክክል ሴሌክት ሆኖልኛል። ይሄው ከታች ኖቲፊኬሽን USB drive M ብሎ መጥቶልኛል ማለት ነው። ጨርሻለሁ። አሁን ኤግዚት እላለሁ ማለት ነው። ያ ወደ ቅድሙ ተመለሰ። ሌላም ፍላሽ በማስገባት ተመሳሳይ መንገድ ለምሳሌ አሁን እዚሁ እንዳለ ዲስክ ፓርት ስፔስ አድርጌ ነው። ዲስክ ፓርት ሊስት ዲስክ ስፔስ ማን ይጠቀመው? ለመጀመሪያው ብቻ ነው። ዲስክ ፓርት ስንል ኖ ስፔስ። ስለዚህ አሁን ኢንተር ብለው ያው በዚህ መንገድ አለ ማለት ነው። እሺ ዌል አሁን እስቲ ገብተን ደግሞ እንይ ወደ ፋይላችን ወደ ፋይል ኤክስፕሎረር በመግባት በዚህ መንገድ ይኸው አሁን ማንበብ ጀመረ ማለት ነው። ስለዚህ በዚህ መንገድ አስተካክለን ስፔሳችን ይኸው ፍሪ 14.9 GB ማስተካከል ይቻላል። አመሰግናለሁ።